ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ9ኛ ክፍል ፊዚክስ ዩኒት 2 ፊዚካል ኳንቲቲስ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል ነው የምናየው። እንግዲህ በባለፈው ታስታውሱ ከሆነ ዩኒት 1ን በአንድ ክፍል ነበር ያየነው። ነገር ግን ዩኒቱ ትንሽ ሰፋ ስለሚል ከዩኒት 1 ሁለት ፓርት ይኖሩናል ማለት ነው። በዛሬው ዕለት የምናየው የመጀመሪያውን ፓርት ይሆናል ማለት ነው። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ እንዳያልፏችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ኦኬ፣ ስለዚህ መጀመሪያ ላይ የምናየው እንግዲህ ምንድነው ስኬል፣ ስታንዳርድ፣ ዩኒትስ ኦር ፕሪፊክስ የሚሉ ነገሮች ይኖሩናል። እሱን ነገር እናያለን ማለት ነው። በዛሬው ዕለት የምናየው እንግዲህ ፓርት ይሄ ነው። ስኬል፣ ስታንዳርድስ ኤንድ ዩኒትስ ኦር ፕሪፊክስ ምንድናቸው የሚሉ ነገሮችን የምንረዳበት የምንገነዘብበት ክፍል ነው ማለት ነው። ይህ ክፍል ወይም በዚህ ቪዲዮ የምናየው ማለት ነው። ኦኬ፣ ከዛ በተጨማሪ እዚህ ላይ የተቀመጠች ነገር አለች። ኢን ግሬድ 8 ጀነራል ሳይንስ ዩ ለርን አባውት ሳይንቲፊክ ሜዠርመንት ዲፍረንት ታይፕስ ኦፍ ስኬል አር ዩዝድ ኢን ሜዠርመንት። እንግዲህ 8ኛ ክፍል የተማራችሁት ነገር አለ፣ ከዛ የቀጠለ ነው ማለት ነው። እዚህ ላይ የተቀመጠው አዲስ ነገር አይደለም። it's just like revision ነው ማለት እንችላለን። ማለት የሆነ እየሰፋ ይመጣል፣ ግን ሐሳቡን አይዲያውን ከዚህ ቀደም ታውቁታላችሁ ነው የሚለው ማለት ነው። ስለዚህ የመጀመሪያው ስኬልስ ነው። ስኬል ምንድነው? in general there are 4 data measuring scale. These are the nominal scale, the ordinal scale, interval scale and ratio scale. ስኬል ስንት ክፍል አለው ወይም በስንት ይከፈላል? በአራት ይከፈላል። ኖሚናል ስኬልስ የመጀመሪያው ነው። ኦርዲናል ስኬልስ ሁለተኛው ነው። ኢንተርቫል ስኬል ሶስተኛው፣ አራተኛው ደግሞ ሬሽዮ ስኬልስ ይባላል። let us see one by one. The first one is the nominal scales are used for labeling variables without any number value. For nominal scales, there is no inherent quantitative difference among the categories. Examples are the gender, male or female, hair color, black or brown. Look, nominal scale ስንል measure በምናደርግበት ጊዜ number value አንጠቀምም ወይም የቁጥር ስርዓትን አንጠቀምም። ያለ ቁጥር ነው የምንገልጸው ማለት ነው። ወይም ኳንቲታቲቭ ሜዠርመንት የሚባል ነገር የለም። ኢንስቴድ ኳሊታቲቭሊ ነው ሜዠር የምናደርገው ማለት ነው። ለምሳሌ ጀንደርን መውሰድ ትችላላችሁ። ጾታ አይዘር ወንድ ነው ኦር ሴት ነው። የፀጉርን ቀለም መውሰድ ትችላላችሁ። ብላክ ኦር ብራውን ነው ማለት ይቻላል። ስለዚህ ይሄ ምን እንለዋለን? ኖሚናል ስኬል ይባላል። the nominal scale. What is the second? The second one is ordinal scale. Are ranks order observation. For this type of scale, there is an underlying quantitative measurement on which the observation differ. For example, your class rank in the previous grade. Okay? ይሄ ደግሞ ኦርዲናል ስኬል የምንለው ራንክ ኦርደር ኦብዘርቬሽን ነው። በእይታ ነው የምናውቀው ብዙ ጊዜ በእይታ። ስለዚህ ኳንቲታቲቭ ሜዠርመንት አለው። ምክንያቱም ኦብዘርቭ ስናደርገው ኳንቲቲ አለው፣ መጠኑ ምን ያክል እንደሆነ ይታወቃል። ለምሳሌ your class rank in the previous grades። ለምሳሌ previous grade 8ኛ ክፍል የነበራችሁት የክላሳችሁ ደረጃ አለ። ለምሳሌ አንደኛ፣ ሁለተኛ፣ ሶስተኛ፣ እሱ ምን ይባላል? ኦርዲናል ስኬል እንለዋለን። ኦርዲናል ስኬል። The third one is interval scale. Interval scale have a constant interval but lack of true zero point. For this type of scale, one can add or subtract values of an interval scale, but one cannot multiply or divide a unit. For example, here, temperature in Celsius or Fahrenheit scale is an example of interval scale. ስለዚህ interval scale የምንለው a constant interval አለው። constant የሆነ interval ምን ማለት ነው? ኮንስታንት የሆነ ኢንተርቫል አለው ስንል ለምሳሌ ቴምፕሬቸር ስኬልን መውሰድ እንችላለን። የሴልሺየስን ወይም የፋራናይት ስኬልን መውሰድ እንችላለን። ኦኬ፣ ቁጥሮቹ አሉ። ኢኳል ኢንተርቫል ነው ያላቸው። 1 2 3 እያልን ስንወስድ ኢንተርቫላቸው ምን አይነት ነው? እኩል የሆነ ለምሳሌ
ምንም መውሰድ ትችላላችሁ። ጀስት ማስመሪያ መውሰድ ትችላላችሁ። ማስመሪያ ለምሳሌ ሩለርን ብትወስዱ ሩለር በሆነ ኢንተርቫል የሆኑ ምልክቶች አሉ ጭረት የተደረገ እነዛ በኢኳል ኢንተርቫል ነው የተቀመጡት። ስለዚህ እሱ ኢንተርቫል ስኬል ይባላል። ኔክስት ላይ የምናገኘው የመጨረሻው ነው ሬሾ ስኬል ነው። ሬሾ ስኬል have the property of equal interval but also have a true 0 point. look ኢንተርቫል ስኬል እና ሬሾ ስኬል ልዩነቱ ሬሾ ስኬል ትሩ የሆነ 0 ፖይንት አለው መነሻ አለው። ይሄኛው ግን ትሩ የሆነ 0 ፖይንት የለውም እያለ ነው። ትሩ የሆነ 0 ፖይንት የለውም ይለናል። as a result one can multiply and divide as well as add or subtract using ratio scale. ratio scale ላይ ምን ማድረግ ይቻላል? multiply ማድረግ ይቻላል፣ divide ማድረግ ይቻላል። ኦኬ ነገር ግን እዚህኛው ጋር ኢንተርቫል ስኬል ላይ አድ እና ሰብትራክት ማድረግ ይቻላል፣ ግን መልቲፕላይ እና ዲቫይድ ማድረግ አይቻልም ዩኒቶችን ይለናል ማለት ነው። ስለዚህ በሱ መንገድ መረዳት ያስፈልጋል። እዚህ ጋር ምን ይላል? በዚህ ቀጥሎ ዩኒት ኦፍ ታይም ለምሳሌ ሰከንድ፣ ሚኒት፣ ሃወር። ሌንግዝ እንደምሳሌ ሴንቲሜትር፣ ሜትር፣ ኪሎ ሜትር። ዌት ላይ ሚሊግራም፣ ግራም፣ ኪሎግራም። ቮሉም ሴንቲሜትር ኪዩብ ኤንድ ቴምፕሬቸር ከሊቪን ስኬላር ሬሾ ስኬል ይባላሉ። እነዚህ ከሬሾ ስኬል ውስጥ እንመድባቸዋለን። ስለዚህ ስኬል በአራት መንገድ ልንከፍለው እንችላለን። ኖሚናል ስኬል፣ ኦርዲናል ስኬል፣ ኢንተርቫል ስኬል እና ሬሾ ስኬል ብለን በአራት ልንከፍላቸው እንችላለን ይላል። ኖት ዳት ኢቨን ዞ a ratio scale has a true 0 point, the nature of the variable is such that a value of 0 will never be observed. For example, a human height is measured on the ratio scale, but every human has a height greater than 0. ኦኬ ስለዚህ አሁን 0 ፖይንት ምናምን ስንል እዚህ ጋር ምን ማለታችን ነው? የሚታይና የማይታይ ነገር አለው። ለምሳሌ ሰውን በምንለካበት ጊዜ ሰውን ቁም በምንለካበት ጊዜ 0 መኖሩ አስፈላጊነቱ ምንድነው? ምክንያቱም 0 ሴንቲሜትር ወይም 1 ሴንቲሜትር ቁመት ያክል ያለው ሰው የለም። ስለዚህ እንደዛ አይነት ነገሮች ሲኖሩ ነው 0 ፖይንት የለውም ወይም 0 ፖይንት አለው እያል ስናስቀምጥ የነበረ ማለት ነው። እዚህ ላይ ለምሳሌ አሁን ወሰድን እዚህ ጋር የታለ ሌንግዝን ታይምን ስንወስድ 0 ትሩ የሆነ 0 ፖይንት አለው ያለ ለዛ ነው። ለምሳሌ ሌንግዝ ወይም ርዝመት ምን ልለው እንችላለን? 0 ሊሆን ይችላል ዲስታንስ። ኦኬ 1 ሴንቲሜትር ሊሆን ይችላል። ስለዚህ መነሻ 0 ሊኖረው ይገባል የሚለው እሱን ለመግለጽ ሞክረው ነው ማለት ነው። አይ ሆፕ ክሊር እንደሆነ ተስፋ አደርጋለሁ ማለት ነው። ሄር ምን ይለናል እዚህ ጋር እንግዲህ people in different community measure physical quantity such as length, time, volume and mass using traditional measurement or measuring unit. ስለዚህ የተለያዩ ማህበረሰቦች በተለያየ ቦታ እንግዲህ በተለያየ ፊዚካል ኳንቲቲዎችን ሲለኩ ልናይ እንችላለን። ለምሳሌ ፊዚካል ኳንቲቲ የምንላቸው እንደ ሌንግዝ፣ ታይም፣ ቮሊዩም፣ ማስ የሚባሉት እነዚህ ፊዚካል ኳንቲቲ ይባላሉ። ርዝመት፣ ጊዜ፣ ይዘት፣ መጠነቁስ ወይም ክብደት የምንላቸው ነገሮች ፊዚካል ኳንቲቲ እንላቸዋለን። ስለዚህ እነዚህ ፊዚካል ኳንቲቲ በተለያዩ ትራዲሽናል ሜዠሪንግ ዩኒቶች ሲለኩ እናያለን። However, each unit have a different value as a different time, position and condition. እንግዲህ ትራዲሽናል እስከሆኑ ድረስ ከቦታ ቦታ ሊለያዩ ይችላሉ። ከሜዠርመንትም ሊለያይ ይችላል ማለት ነው። ለምሳሌ እዚህ ላይ ሃንድ ስፓን ይላል። ሃንድ ስፓን ማለት በአውራ ጣታችንና በትንሽ ጣታችን ተዘርግቶ በዛ መካከል ያለው ርቀት ማለት ነው። ስለዚህ እሱ ኦልዌስ ኮንስታንት ነው ማለት አይደለም። ምክንያቱም ለምሳሌ እኔ የምለካውና አንድ ትልቅ ሰው የሚለካው ወይም ከኔ የሚያንስ ሰው የሚለካው አንድ አይደለም ማለት ነው። እዚህ ጋር ለምሳሌ ኪዩቢት የሚላለ ኪዩቢት ማለት ክንድ ማለት ነው። ለምሳሌ አንድ ክንድ ሁለት ክንድ ምናምን እየተባለ በትራዲሽናል ወይ ሲለካ እናውቃለን። እዚህ ጋር አንድ ክንድ ሁለት ክንድ ስንል እንግዲህ በዋናነት የአቨሬጅ ሂውማን ሃንድን በመጠቀም ነው። ያ ማለት ወጣት የሚባለው ላይ ያለውን ነው እንጂ በጣም ረጅም ያለውን ወይም በጣም አጭር እጅ ያለውን ወስደን አይደለም። ግን አቨሬጁን ነው የምንወስደው። አቨሬጁን ወስዶ ዘታይም ግማሽ ሜትር ያክል ርዝመት አለው። ግን ያው ትራዲሽናል ስለሆነ አኪዩሬት ነው ማለት አይቻልም። እዚህ ላይ ፉት አለ። ፉት ስፓን ለምሳሌ ሞስት ኦፍ ዘ ታይም በፊት ይለካል እናውቃለን። ሜዠርመንት ይሄን ያህል ፊት ይሄን ያህል ምናምን እያል በፊት እንደ ዘመናዊ ከትራዲሽናል አልፎ ዘመናዊ መለኪያ አድርገን ልንጠቀመው እንችላለን። እሱንም አቨሬጁን ወስደን
ግን ትራዲሽናል ዋይ ነው እዚህ ላይ የተቀመጠው። ከዛ በተጨማሪ እዚህ ላይ ቲንካን ወይም ጣሳ የምንለው በጣሳ ለምሳሌ ገበያ ላይ የተለያዩ ነገሮች እየተለኩ ሲሸጡ እናያለን። እሱም መለኪያ ነው። ፈረሱላ የሚባል አለ። ለምሳሌ በዜና ላይ ታችሁ ታውቁ ይሆናል። አንድ ፈረሱላ ቡና ይሄን ያህል አወጣ ምናምን እየተባለ መለኪያ ነው ፈረሱላ የምንለው። ከዛ እዚህ ላይ ደግሞ ፓስ የሚባል ነገር አለ። ፓስ የሚባል እሱ ደግሞ እርምጃ ማለት ነው። አንድ እርምጃ፣ ሁለት እርምጃ ምናምን እያን ልንለካ እንችላለን። ስለዚህ እነዚህ ትራዲሽናል ሜዠሪንግ ዩኒትስ ይባላሉ ማለት ነው። አኪዩሬት አይደሉም፣ ግን ትራዲሽናል የሆኑ ሜዠርመንቶች ናቸው። ከቦታ ቦታ ይለያያሉ። ከሰው ሰውም ሊለያዩ ይችላሉ፣ ወይም ከቱል ሊለያይ ይችላል። ለምሳሌ እዚህ ላይ ቲንካን አሁን ጣሳ ከጣሳ ጣሳ ሊለያይ ይችላል። እዚህ ጋርም ፈረሱላ አቬሬጁን በመውሰድ ነው እንጂ አንድ አይነት እንዳልሆኑ ልትገነዘቡ ይገባል ማለት ነው። ቀጣይ ደግሞ እዚህ ላይ ስታንዳርድስ የሚባል እንግዲህ ላይ ስኬል ምናምን ብሉ ነገሮችን አይተናል። እዚህ ጋር ደግሞ ስታንዳርድስ የሚል ነገር እናያለን። ስታንዳርድ ምንድን ነው? So in the previous section you have learned different type of scales። አራት አይነት ስኬሎች እንዳሉ አይተናል። However in physics we focus more on ratio scales which define standard units። እንግዲህ ከአራቱ ስኬሎች መካከል ሬሽዮ ስኬል ላይ ነው ትኩረታችን የምናደርገው። The law of physics are expressed in terms of the basic quantity that requires a clear definition። እንግዲህ ክሊር የሆነ ዴፊኒሽን ያስፈልገዋል ይላል። እንግዲህ ቤዚክ ኳንቲቲዎች So in physics the 7 basic quantity are the length represented by L, mass M, time T, temperature T, current I, amount of substance N, and luminous intensity I። ብዙ ጊዜ በአይ ነው የሚታወቀው፣ እዚህ ላይ IV ብሎታል። ስለዚህ እነዚህ the 7 fundamental physical quantity ይባላሉ። All other quantity of physics can be derived from those 7 basic or fundamental physical quantity and they are called derived physical quantity። ሌሎች እንግዲህ ከዚህ ውጭ ያሉ ኳንቲቲዎች ለምሳሌ እነ ቮሊዩምን መውሰድ ትችላላችሁ፣ እነ አክሰለሬሽን መውሰድ፣ እነ ስፒድን፣ እነ ቬሎሲቲ መውሰድ ትችላላችሁ። ወርክ፣ ፎርስ ምናምን ባሉ ነገሮች ድራይቭድ ፊዚካል ኳንቲቲ ይባላሉ። ከነው ድራይቭድ የተደረጉት ከነዚህ ከሰባቱ ማለት ነው። ስለዚህ ለሰበን ፊዚካል ኳንቲቲ የምንላቸው እነዚህን ነው ማለት ነው። እዚህ ጋር የሆነ ቴብል ተቀምጧል። እንግዲህ measurements of mass at different place። እንግዲህ ተለያየ ቦታ ላይ ማስን ሜዠር ስናደርግ የሚያሳይ ቴብል ነው። ኔም ኦፍ ስቱደንት አለ፣ ፕሌስ አለ፣ ሜዠርድ ቫልዩ የሚል ነገር አለን። እዚህ ጋር እንግዲህ 6 ተማሪዎች አሉን። ተማሪ ኤ፣ ተማሪ ቢ፣ ተማሪ ሲ ወይም ስቱደንት ኤ፣ ስቱደንት ቢ እስከ ስቱደንት ኤፍ ድረስ አለን። ሎኬሽንም ከኤ እስከ ኤፍ ድረስ አለን። ከዛ ሜዠርድ ቫልዩ ደግሞ 1.6 ዩኒት፣ 2.1 ዩኒት፣ 2.5 ዩኒት፣ 3 ዩኒት፣ 1.1 ዩኒት፣ 3.1 ዩኒት 3.5 ዩኒት የሚል ተሰጥቷል። ዩኒቱ እንግዲህ አይታወቅም። በምን እንደተለካ እንግዲህ ማስ ነው። ማስ ሞስት ኦፍ ዘ ታይም በግራም ሊለካ ይችላል፣ በኪሎግራም ሊለካ ይችላል፣ በቶን ሊለካ ይችላል። ስለዚህ ዩኒቱ አይታወቅም ማለት ነው። እዚህ ላይ ቴብላችን ላይ if your teacher order you to report the result of the measurement to someone who wish to reproduce this measurement a standard must be defined። አይታችኋል። አሁን መምህራችሁ ለምሳሌ ይህን ቴብል ሪፖርት አድርጉ ቢሏችሁ ወይም ቢያዝዟችሁ ሪፖርት ለማድረግ ግዴታ ምኑ ዲፋይን መደረግ አለበት? ስታንዳርዱ ዲፋይን መደረግ አለበት። ዩኒቱ ዲፋይን መደረግ አለበት። ለምሳሌ ስቱደንት ሲ ክብደቱ ስንት ነው ቢባል ስቱደንት ሲ 2.5 ዩኒት። ዩኒቱ ምንድነው? ኪሎግራም ነው? ግራም ነው? ቶን ነው? ምንድነው? ስለዚህ መታወቅ መቻል አለበት ይለናል ማለት ነው። however it's chosen as a standard። ስለዚህ እሱ የምንመርጠው ዩኒት እንደ ስታንዳርድ ተደርጎ ይመረጣል ወይም ይወሰዳል ይለናል። So it must be really accessible and possess some properties that can be measured reliably ይላል። ስለዚህ ሜዠርመንቱ ሪላያብል እንዲሆን ወይም ተአማኒነት እንዲኖረው ዩኒቱ መታወቅ አለበት ወይም አንድ አይነት ዩኒት መሆን መቻል አለበት። measurements taken by different people in different place must yield the same result። እንግዲህ ስታንዳርድ ስንል ወይም ዓለም አቀፋዊነት እንደማለት ነው። እንደዛ እንዲሆን ምን መሆን አለበት? ሜዠርመንቱ ስታንዳርድ መሆን አንድ አይነት መሆን መቻል አለበት። የምናገኘው ውጤት አንድ አይነት መሆን መቻል አለበት። ለምሳሌ እዚህ ጋር ሜዠር ያደረኩት ነገር እንበልና ለምሳሌ የስልኬን ክብደት ለካውት። እዚህ ቦታ ላይ የለካውት ክብደት ሌላ ቦታ ላይም ሲለካ አንድ አይነት ውጤት ማምጣት አለበት።
ስለዚህ እዚህ የለካውበት ዩኒት እና ሌላ ቦታ የለካውበት ዩኒትም አንድ አይነት መሆን መቻል አለበት። እሱን ስታንዳርድ እንለዋለን። So lack of standards in measurement has many negative consequences. ስለዚህ ስታንዳርድ ከሌለው በሜዠርመንት ጊዜ ስታንዳርድ ከሌለው ብዙ የሆኑ አሉታዊ የሚባሉ ተጽዕኖዎችን ሊያመጣ ይችላል ማለት ነው። ብዙ የሆኑ ኔጋቲቭ አሉታዊ ተጽዕኖዎችን ሊያመጣ ይችላል። ለምሳሌ in Ethiopia for instance ይላል people use their palm ክንዳቸውን ሊጠቀሙ ይችላሉ። ምንን ሜዠር ለማድረግ ክንዳቸውን ሳይሆን ፓልም ስንል ይሄ ምንድነው የሚባለው በእጃችን ጭምቅ አድርገን የምንለካበት ማለት ነው። ወይም ወቄት እንለዋለን። ወቄት ነው የሚባለው። ብዙ ጊዜ እንደየቦታው ሊለያይ ይችላል። ለምሳሌ ቡናን በእጃችን ጭብጥ አድርገን እንሸጣለን። ኦኬ ወይም ደግሞ መለኪያ የሚባል አለ። በዛም ልንለካ እንችላለን። ግን ገበያ ላይ ለምሳሌ ትራዲሽናል በሆነ ወይ በወቄት ይለካል ወይም በፓል to measure things like cotton and footsteps to measure the length of the plot of land ስለዚህ እሱም ብቻ ሳይሆን ለምሳሌ ፔስ የሚባል ነገር አለ። አሁን ፔስ የሚባል አርማችን በመጠቀም ለምሳሌ ኪዩቤት ያልነው ቅድም ማለት ነው ክንዳችንን በመጠቀም ቦታ ልንለካ እንችላለን። ኦር እርምጃችንን በመጠቀም ወይም የውስጥ እግራችንን ርዝመት በመጠቀም ርዝመትን ልንለካ እንችላለን ማለት ነው። እሱ ትራዲሽናል ወይ ነው። so the one with a bigger palm collects much cotton okay than the one with smaller palm እንግዲህ ትንሽ እጅ ያለውና ትልቅ እጅ ያለው እኩል ሜዠር አያደርግም ወይም እኩል አይለካም። ትንሽ እጅ ያለው ትንሽዬ ነገር ይዛል፣ ትልቅ እጅ ያለው ደግሞ ብዙ ነገር ይዛል። ስለዚህ ስታንዳርድ አይደለም ወይም ፌር አይደለም ማለት ነው። thus using palm or footsteps as a measuring device has no standard okay ይህን እንደ ሜዠሪንግ ዲቫይስ አድርጎ መውሰድ ስታንዳርድ አይደለም ወይም ዓለም አቀፋዊ አይደለም ወይም ከቦታ ቦታ አንድ አይነት ነው ልንለው አንችልም። ይለያያል። ከሰው ሰው ከቦታ ቦታ ሊለያይ ይችላል ማለት ነው። so it creates inaccuracy of measured value and bias among people ስለዚህ ፌር አይደለም ነው ባጭሩ። እንደዚህ አይነት ሜዠርመንት ፌር አይደለም ወይም ልክ አይደለም። in 2090 an international committee revised a set of standards for length, mass, time and other basic quantities, especially the 7 physical quantity የሚባሉትን ማለት ነው። በእነሱ ጉዳዮች ላይ በ2019 ኢንተርናሽናል ኮሚቴ ተዋቅረው ስለነሱ ውይይት ተደረገ ይላል። so the system established is an adaptation of the metric system and it is called SI system of unit or simply a standard international system ማለት ነው። ስለዚህ እነዚህ ነገሮች ምን አረገ አጸደቀ ማለት ነው የኢንተርናሽናል ኮሚቴው። ስለዚህ እዚህ ላይ እያንዳንዱ ስታንዳርዶች አሉ። በዋናነት ሶስቱ ያ ማለት ሌንግዝ ማስና ታይም የሚባሉት ስለነሱ ነገር እናወራለን ማለት ነው። በእነዚህ ጉዳዮች ላይ ነው በዋናነት ኮሚቴው ተሰብስቦ ውሳኔ የሰጠው ማለት ነው። የመጀመሪያው ሌንግዝ ነው። ሌንግዝ እንግዲህ ፊዚካል ኳንቲቲ ነው። ፋንዳሜንታል ፊዚካል ኳንቲቲ ወይም ቤዚክ ፊዚካል ኳንቲቲ ነው። so meter is the standard or international system or SI unit of length እንግዲህ የርዝመት መለኪያ ሜትር እንዲሆን አጸደቀ ማለት ነው። there are also other non-SI unit of length ለምሳሌ ምንም መውሰድ እንችላለን። ሴንቲሜትርን፣ ሚሊሜትርን፣ ኪሎሜትርን መውሰድ እንችላለን። እነዚህ ነገሮች ምንድናቸው? non-SI unit ናቸው። today the meter or m is defined as the distance traveled by a light in a vacuum during a time of 1 over ብሎ ይሄን ቁጥር ተመልከቱት። almost 3 the power of 10 እንደማለት ነው። 299792458 ማለት 2 the power of 8 ማለት ነው። ስንት ዜሮዎች ናቸው ያሉን? 1 2 3 4 5 6 7 8 ስለዚህ 8 ዜሮዎች ስላችሁ አሁን ይሄ ስንት ማለት ነው? ከፋፍሉት እስኪ 299,792,458 ማለት ነው። ሲጠጋጋ ስንት ማለት ነው? 300 ሚሊዮን እንደማለት ነው። ስለዚህ 300 ሚሊዮን ማለት ደግሞ 3
the power of 8 ማለት ነው። የምን ስፒድ ነው ካላችሁ በቫኪዩም ውስጥ የላይት ስፒድ ነው። በቫኪዩም ውስጥ የላይት ስፒድ ነው። ስለዚህ ምንን ለመተርጎም ነው ይሄ የተቀመጠው? ሜትርን ማለት ነው። ስለዚህ ሜትር defined as the distance traveled by a light ወይም የሆነ ብርሃን በዚህ ሰከንድ ውስጥ የሚጓዘው ማለት ነው። ይህን አንድ ለዚህ ቁጥር አካፍሉት። ስለዚህ ብርሃን እንግዲህ ስፒዱ የቱን ያክል ነው ማለት ነው? 3 the power of 10 the power of 8 3 times 10 the power of 8 ያክል ሰከንድ ይፈጅበታል ማለት ነው በአንድ ሜትር ውስጥ። ኦኬ ስለዚህ እዚህ ላይ አላወዛግባችሁ ብርሃን በሰከንድ ይህን ያክል ሜትር ይጓዛል እንደማለት ነው። 3 times 10 the power of 8 ሜትር ያክል ይጓዛል እንደማለት ነው በሰከንድ ውስጥ። ስለዚህ እሱን ለመግለጽ ነው እዚህ ላይ የተቀመጠው ቁጥር። ሁለተኛ ላይ የምናገኘው ደግሞ ታይም ነው። ታይም ምንድነው? ታይም is defined as the interval between two events በሁለት ኢቨንቶች ወይም ድርጊቶች መካከል ያለው ልዩነት ወይም ኢንተርቫል ታይም እንለዋለን። It's a fundamental quantity and the unit of time in SI system is second ነው። ልክ ለሌንግዝ ሜትር እንዳልነው ለታይም ደግሞ ሰከንድ ነው። ሌሎች ነን SI የሆኑ መለኪያዎች አሉ። ለምሳሌ እነ ሚኒት አሉ፣ ሃወር አለ፣ ዴይ፣ መንዝ፣ ይር እነዚህ ነን SI ዩኒቶች ናቸው። ስለዚህ the second S is defined as ይህን ቁጥር ተመልከቱ 9192 631770 times the period of vibration of radiation from cesium to 133 atom ኦኬ እንግዲህ cesium atom ወደዚህ የተሸጋገረበት ዱሬሽን ነው። ዱሬሽን ወይም ባጭሩ ጊዜ ነው ታይም ብሎ ዲፋይን የሚያደርገው። ስለዚህ ከሲዚየም ከተባለ ኤሌመንት ጋር አቆራይቶ ምን አድርጎታል? ዲፋይን አድርጎታል። ቅድም ልክ ሜትርን ከምን ጋር እንዳገናኘው ማለት ነው ከላይት ስፒድ በቫኪዩም ውስጥ የላይት ስፒድ ምን ያክል እንደሆነ ማለት ነው። ማስ እዚህ ጋር እንግዲህ ኪሎግራም ነው የሳይ ዩኒቱ ወይም ስታንዳርድ ዩኒቱ ማስ የማስ ኪሎግራም ነው። ነን የሳይ ዩኒቶች አሉት ላይክ ግራም፣ ሚሊግራም፣ ቶን የሚባሉ ነገሮች ከነን የሳይ ዩኒት ይመደባሉ ማለት ነው። ልክ እዚህ ላይ ሌንግዝን ታይምን እንዳየነው ሁላ ማስም ልክ ተመሳሳይ ነው። ኪሎግራም ኤስአይ ዩኒት ወይም ስታንዳርድ ሲስተም ዩኒቱ ነው ማለት ነው። እዚህ ጋር ዲፋይን አድርጎታል። kilogram is defined as taking the fixed numerical value of Planck's constant የፕላንክስ ኮንስታንትን እንደ ፊክስድ ኑሜሪካል ቫልዩ አድርጎ ወሰደና እሱም 6.6260715 times 10 raised minus 34 ነው። ይሄ ፕላንክስ ኮንስታንት ይባላል። when expressed in the unit of joule second በጁል ሰከንድ ይሄ ነገር ሲገለጽ which is equals to kilogram meter square per second ሜትር ፐር ሰከንድ ደግሞ የምን ስፒድ ነው? የላይት ስፒድ ኢን ቫኪዩም ነው ይላል። ስለዚህ እዚህ ላይ ውዝግብግብ ያለ ነገር ጨምሯል። ለምሳሌ ሜትር ስኩዌር ፐር ሰከንድ እዚህ ጋር እንደምታዩት 1 kg which is equal to 1.4755 times 10 raised 40 h change in f over c square እነዚህ ነገሮች ከሃየር ግሬድ ሌቭል ላይ የመጡ ነገሮች ናቸው። እንዳትወዛገቡ ዋናው መያዝ ያለባችሁ ከዚህ ላይ ኤስአይ ዩኒት ምን እንደሆነ ነን ኤስአይ ዩኒቶች ምን እንደሆኑ ካወቃችሁ በቂ ነው ማለት ነው። ኦኬ ሶ ጋይስ እስካሁን ከተማርነው ነገር እንግዲህ ኬ ኮንሰፕት መያዝ ያስፈልጋል። ኬ ኮንሰፕት ስታንዳርድ ዩኒት ምንድነው? ሜትር ምንድነው? ኪሎግራም፣ ሰከንድ ምንድነው? ስለዚህ ስታንዳርድ ዩኒት ስንል are conventional units which are used to measure physical quantities scientifically ይለናል። እዩ ስታንዳርድ ዩኒት ምንለው እንግዲህ ኮንቬንሽናል ዩኒት ነው። ኮንቬንሽናል ዩኒት ማለት ስምምነት የተደረገበት ስምምነት ያደረጉ እነማን ናቸው? ኢንተርናሽናል ኮሚቴው ነው። ኢንተርናሽናል ኮሚቴው መቼ ነው ስምምነት የፈጸመው ካል በ2019 ኢንተርናሽናል ኮሚቴ ኮንቬንሽን ፈጥሯል በስታንዳርድ ዩኒቶች ላይ ማለት ነው። ስለዚህ ሳይንቲፊካል በሆነ ወይ ስታንዳርድ ፊዚካል ኳንቲቲዎችን ሜዠር ለማድረግ የምንጠቀመው ዩኒት ስታንዳርድ ዩኒት ወይም ኤስአይ ዩኒት ይባላል። ሌላው ሜትር ነው። ሜትር ደግሞ ምንድነው ይለናል? ሜትር a distance traveled by light in vacuum during the time 1 over this number ኦኬ ሜትርን በዚህ ወይ ነው ዲፋይን የምናደርገው።
ስለዚህ ከስፒድ ኦፍ ላይት ጋራ ግንኙነት ፈጥረን ዲፋይን እናደርጋለን ማለት ነው ሜትር። ቀጥሎ ያለው ኪሎግራም ነው። ኪሎግራም ደግሞ 1 kg ወይም 1 ኪሎግራም is 1.4755214 times 10^40 h change in f c square አድርጎ ዲፋይን ያደርገዋል። ዲፋይን አድርጎ ብትባሉ እንደዛ አድርጋችሁ ማስቀመጥም ትችላላችሁ። ሰከንድ ደግሞ 9192631770 times the period of vibration of radiation from cesium to cesium 13030 atom እንግዲህ cesium 13030 atom ቫይብሬት ለማድረግ የወሰደበት ታይም ነው ብላችሁ መረዳት ትችላላችሁ በዛው። ስለዚህ እነዚህ ኬ ኮንሰፕቶች ናቸው ላይ ካየነው ነገር ማለት ነው። ኔክስት ላይ የምናየው ኮንሰፕት ሳይንቲፊክ ኖቴሽን ነው። ሳይንቲፊክ ኖቴሽን So scientific notation is a way of writing numbers that are too large or too small to be conventionally or conveniently written as a decimal. ሳይንቲፊክ ኖቴሽን የምንለው በጣም ረጅም የሆነውን ቁጥር ወይም በጣም አጭር ወይም ትንሽ የሆነውን ቁጥር አሳጥረንና ምቹ በሆነ ወይ ያንኑ በዴሲማል ለመግለጽ የምናደርገው ሂደት ሳይንቲፊክ ኖቴሽን እንለዋለን። ሳይንቲፊክ ኖቴሽን ተዝቀደም ላወር ግሬድ ላይ ተምራችሁታል። 6ኛ ክፍል አለ አይ ኖው ዳት አስታውሳለሁ። ከዛ በተጨማሪ 7ኛ 8ኛ ክፍልም ይኖራል። ስለዚህ is familiar. This can be written more easily in a scientific notation in general form. d times 10 the power of n. d ምንድን ነው? ዴሲማል ነው። ስለዚህ ዴሲማል times 10 the power of n the power ነው። ስለዚህ በዛው የምንገልጽበት መንገድ ሳይንቲፊክ ኖቴሽን ይባላል። where d is a decimal number between 0 and 10 በ0 እና በ10 መካከል ነው እንግዲህ d ያለች ዴሲማሏ that is rounded off to a few decimal place እንግዲህ ልናጠጋጋውም እንችላለን ወደ ተወሰነ decimal place ማለት ነው። n ደግሞ ምን ይባላል? ኤክስፖኔንት ይባላል። ኤክስፖኔንት ነው most of the time ምንድነው? ኢንቲጀር ነው። ኢንቲጀር ሆነ ማለት either negative or positive ነው ማለት ነው። If n greater than 0, it represents how many times the decimal place in n d should be moved to the right. n positive ከሆነ very large number ነው ማለት ነው ባጭሩ ወይም ከ0 ከበለጠ ማለት ነው። ከዴሲማል ፕሌሱ ወደ ራይት ምን ያክል ተጉዟል የሚለውን ነገር ለማወቅ ይረዳናል ማለት ነው። እዚህ ጋር ደግሞ if n less than 0, then it represents how many times the decimal place in d should be moved to the left. n ኔጋቲቭ ከሆነ ደግሞ ወይም ኢንቲጀሩ ኔጋቲቭ ኢንቲጀር ከሆነ ባጭሩ d ወደ ሌፍት ሳይድ ምን ያክል ተጉዟል የሚለውን ነገር ያመለክታል። For example 3.24 times 10 raised to 3 represents 3240. Okay, and the decimal moved 3 places to the right. Okay, እዚህ ላይ n እንግዲህ ፖዚቲቭ ስለሆነች 3 ያክል ዴሲማል ፕሌስ ምን አድርጓል? ሙቭ አድርጓል ወደ ቀኝ በኩል እንላለን ማለት ነው። ኔጋቲቭ ከሆነሳ 3.4 times 10 raised to -3 ማለት -3 ኔጋቲቭ ከሆነ represents 0.00324. The decimal moved 3 places to the left. ወደ ሌፍት እንግዲህ 3 ዩኒት ያክል ሙቭ እንዳደረገ ይነገናል ማለት ነው። ባጭሩ ይሄ ምን ይባላል እንግዲህ ሳይንቲፊክ ኖቴሽን እንለዋለን ማለት ነው። ሌላኛው ፖይንት ደግሞ significant figures ነው። In number each non-zero digit is a significant figure. እያንዳንዱ እንግዲህ non-zero የሆነ ዲጂት በሙሉ significant figure ይባላል በቁጥር ስርዓት ውስጥ ማለት ነው። Zeros are only counted if they are between two non-zero digits or are at the end of the decimal part. እንግዲህ ዜሮዎች በዚህ ሂደት ውስጥ ሊቆጠሩ የሚችሉት በሁለት non-zero ዲጂቶች መካከል ካሉ ብቻ ነው። ወይም ደግሞ at the end of the decimal part ከዴሲማል ፓርቱ መጨረሻ ላይ ከተገኙ ብቻ ልንቆጥራቸው እንችላለን። ከዛ ውጭ አይቆጠርም ማለት ነው። For example, the number 2000 has one significant figure. Okay, one significant figure አለው ማለት ነው። ያም ማን ነው? 2 ነች ማለት ነው። 2 እንግዲህ significant figure ናት እዚህ ውስጥ ማለት ነው። ምክንያቱም non-zero የሆኑትን ነው የምንቆጥረው። but 2000.0 ከሆነስ ምን እንላለን? 5 significant figure አለው እንላለን። እዚህ ጋር ያለችው 0 ሲደመሩ ሌሎች አራቱ ማለት ነው። ስለዚህ 5 significant figure አለው።
ይላል ማለት ነው እዚህ ጋር you estimate the number like this by removing significant figures from the number starting from the right until you have the desired number of significant figures rounding as you go ለምሳሌ 6.827 has 4 significant figure እንደምታዩት እዚህ ላይ ነን ዜሮ ነምበሮች ናቸው ሁሎችም ያሉ ስለዚህ ስንት significant figure አለው እንላለን 4 significant figures but if you wish to write it to 3 significant figures it should be or it would mean remove the 7 and rounding up so it would be 6.83 ስለዚህ ምን ማድረግ አለብን ወደ 3 significant figure መጻፍ ከፈለግ ማጠጋጋት ወይም rounding ያ ማለት 6.827 ማለት 7 እንግዲህ ከ5 በላይ ስለሆነች ወደ ላይ ነው የምትጠጋው ይችን ሁለትን 3 አረጋታለች ማለት ነው ስለዚህ 6.83 ይሆናል ማለት ነው ወደ 3 significant figure round ስናደርገው ማለት ነው ስለዚህ significant figure የሚለውን በዚሁ አይተረዱት ባጭሩ ነን ዜሮ የሆኑ ቁጥሮች ማለት ነው ኦኬ ዜሮ እንግዲህ በቁጥሮች በቁጥሮች በነን ዜሮ ቁጥሮች መካከል ካልሆነ በስተቀር ዜሮን አንቆጥረውም ለምሳሌ 2000 ወስደናል 2000 ላይ አንድ significant figure ብቻ ነው እሱም 2 ብቻ ናት እንላለን ነገር ግን ዴሲማል ፕሌስ ካለ ወይም ፖይንት ካለ ልንቆጥረው እንችላለን እዚህ ጋር ለምሳሌ ፖይንት አለች 5 significant figure አለው እንላለን ማለት ነው ከዚህም ቢቀጥል ለምሳሌ 2000.012 ቢል እንቆጥረዋለን ማለት ነው ኦኬ ነገር ግን 2000 ብለን ሌሎች ዜሮዎችን ነጥብ ሳይኖረው ብንቀጥል ዜሮዎቹ አይቆጠሩም ሊቆጠሩ የሚችሉት በሁለት ነን ዜሮ ቁጥሮች መካከል ያለ ዜሮ ብቻ ነው እንላለን ማለት ነው ቀጥሎ የምናገኘው ደግሞ አይ ቲንክ የመጨረሻ ይመስለኛል ያ የመጨረሻ ነው በዚህ ቪዲዮ የመጨረሻ ነው prefix ነው prefix in the previous section you have learned different basic units when a numerical unit is either very small or very large the unit used to define its size may be modified by using prefix look እዚህ ጋር አንድ ነገር እናስተውስ መጀመሪያ ላይ ስንመማር የነበረው ሳይንቲፊክ ኖቴሽን የሚል ነገር ተማምረናል ሳይንቲፊክ ኖቴሽን ማለት very large የሆነ ነምበር ወይም very low ወይም small የሆኑ ነምበሮችን የምናስቀምጥበት ሳይንሳዊ መንገድ ነው ብለናል prefix የምንለው ደግሞ ኳንቲታቲቭ ሳይሆን ኳሊታቲቭ በሆነ way ይህን ትልቅ ቁጥር ወይም ትንሽ ቁጥር የምንገልጽበት ማለት ነው ኦኬ ኳንቲታቲቭሊ ሳይሆን ኳሊታቲቭሊ የምንገልጽ ኳንቲቲን ወደ ኳሊቲ በመቀየር የምንገልጽበት መንገድ ነው when the numerical value is very small or very large ሲሆን ነው የምንጠቀመው the prefix or a prefix is an important aspect of dealing with unit prefixes are words or letters written in front of that change the meaning ለምሳሌ list a large set of das prefix ይላል ኪሎግራም ስንል ለምሳሌ ግራም ላይ ኪሎ የሚል ነገር ጨምረናል ኪሎ ማለት 1000 ማለት ነው ወይም 1 times 10 the power of 3 gram እንደማለት ነው ኪሎግራም ማለት ስለዚህ k ምንድነች prefix ነች ማለት ነው prefix ቀድሞ መምጣት pre ማለት ቀድሞ የሚቀመጥ ማለት ነው ከዩኒቱ ቀድሞ የሚቀመጥ ማለት ነው ኦኬ እዚህ ጋር ቴብል ተቀምጧል እንግዲህ prefixዎች አሉ እና ዋጋቸውም ተቀምጧል ወይም መልቲፕላየራቸው ተቀምጧል በኤክስፖኔንሺያል ፎርም ሲቀመጣል በሲምቦል ሲቀመጣል ቴራ በካፒታል ቲ ምን ማለት ነው 10 the power of 12 ማለት ነው ኦኬ ለምሳሌ እዚህ ጋር 30 ኪሎ ነው 60 ሚሊየን ነው 90 ቢሊየን ነው 12 ደግሞ ትሪሊየን ስለዚህ 1 ትሪሊየን ማለት ነው 1 ቴራ ማለት ለምሳሌ 1 ቴራባይት ልንል እንችላለን ባይት ማለት የዳታ መለኪያ ነው ስለዚህ 1 ቴራባይት ስንል 1 ትሪሊየን ያክል ባይት እንደማለት ነው ገጋ ስንል ደግሞ ቢሊየን ማለት ነው 10 the power of 9 እንደማለት ነው ኦኬ ሜጋ ደግሞ ሚሊየን ነው 10 the power of 6 ኪሎ 1000 ነው 10 the power of 3 ሄክታር ማለት ደግሞ 100 ማለት ነው 10 the power of 2 ዴካ 10 ነው 10 the power of 1 ከዚህ በኋላ ደግሞ ኔጋቲቭ እየሆኑ ይመጣሉ እያነሱ ማለት ነው ዴሲ 0.1 በኤክስፖኔንት ሲቀመጥ በኔጋቲቭ እየተቀመጠ ይመጣል 10 the power of -1 10 the power of -2 10 the power of -3 -6 -9 -12 ስለዚህ ዴካ ዴሲ ሴንቲ ሚሊ ማይክሮ ናኖ ፒካ ኦኬ ስለዚህ እነዚህ ምን ይባላሉ
prefix ይባላሉ። prefix very small የሆነ ነገር ለማስቀመጥ ከፈለግን ለምሳሌ picometer ልንል እንችላለን ርዝመት ከሆነ በጣም ትንሽዬ ሳይዝ ወይም መጠን ያለው ከሆነ ደግሞ በማስ በኩል picogram ልንል እንችላለን። ናኖሜትር፣ ማይክሮሜትር፣ ሚሊሜትር፣ ሴንቲሜትር፣ ዴካሜትር፣ ዴሲሜትር፣ ሄክቶሜትር፣ ኪሎሜትር፣ ሜጋ፣ ጌጋ፣ ቴራሜትር እያልን ልንለካ እንችላለን ማለት ነው። ሌሎች ዩኒትን በተመሳሳይ የሰከንድ ሊሆን ይችላል ታይም ሌሎች መለኪያዎችን በመጠቀም እነዚህ ፕሪፊክሶች ጋራ ከዩኒቱ በስተ ሌፍት በኩል በማስቀመጥ ኤክስፕረስ የምናደርግበት way ምን ይባላል ፕሪፊክስ ይባላል ማለት ነው። ሶ ባጭሩ እንግዲህ በዚህ ፓርት ስል በመጀመሪያው ፓርት በዚህ ዩኒት የመጀመሪያ ፓርት እንግዲህ ያሉት ኬ ኮንሰፕት ምንድናቸው? ዩኒት prefix is a letter or a syllable which is written directly before the unit name with no space. ምንም ስፔስ ሳይኖር ከዩኒቱ በስተ መጀመሪያ በኩል ወይም በስተ ግራ በኩል የሚቀመጥ አይዘር በካፒታል ሌተር ሊሆን ይችላል ኦር በስሞል ሌተር ሊቀመጥ ይችላል። በዩኒቱና በፕሪፊክሱ መካከል ምንም አይነት ጋፕ የለም ይለናል ማለት ነው። ሳይንቲፊክ ኖቴሽን የሚል ነገር አይተናል። ሳይንቲፊክ ኖቴሽን ደግሞ ሲስተም in which numbers are expressed as a product consisting of numbers between 1 and 10 multiplied by the appropriate power of 10 ይላል። ስለዚህ ሳይንቲፊክ ኖቴሽን በጣም ትልቅ የሆነ ቁጥር ወይም በጣም ትንሽ የሆነ ቁጥር የምናስቀምጥበት way እንደሆነ ለማየት ሞክረናል ማለት ነው። In a number each non-zero digit is a significant figure. በቁጥር ስርዓት ውስጥ ደግሞ ነን ዜሮ የሆነ ዲጂት በሙሉ ሲግኒፊካንት ፊገር ነው። ነገር ግን ዜሮ ከሆነ ሲግኒፊካንት ፊገር አይደለም ይለናል ማለት ነው። እንግዲህ ይሄን ነገር ነው የተመማርነው። አይ ሆፕ ክሊር እንደሆነላችሁ ተስፋ አድርጋለሁ። እንደተለመደው ለቻናሉ ነባር ከሆናችሁ ላይክ በማድረግ አዲስ ከሆናችሁ ደግሞ ሰብስክራይብም ላይክም በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱላችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ ማለት ነው። በሚቀጥለው ቶፒክ በፓርት 2 ሜዠርመንት ኤንድ ሴፍቲ በሚለው ቶፒክ እስከምንገናኝ ድረስ መልካም ሁሉ ያብዛልን። መልካም ጊዜ። ባይ ባይ።